ሰላም ጤና ይስጥልኝ ተመልካቾቼ። ዛሬ ይዤላችሁ የቀረብኩት በእንቁላል የተሰራ ምርጥ የቂጣ አይነት ነው። ለቁርስና ለመክሰስም የሚሆን ነው። አሰራሩን ከወደዳችሁልኝ ላይክ እና ሼር አድርጉት። ለተጨማሪ አዳዲስ ቪዲዮዎችም ሰብስክራይብ ማድረጉን አትርሱ። አመሰግናለሁ። ወደ አሰራሩ እንሄዳለን። በመጀመሪያ የባሮ ሽንኩርቱንና ቃሪያውን ከተፈ ያዘጋጃቸዋለሁ። የባሮ ሽንኩርቱን ብዛቱን እንደየምርጫችን ነው እናደርገው። እኔ ሙሉ ታስሮ የሚሸጠውን ሙሉን እየተጠቀምኩት ብዛቱን ከፍም ዝቅም ማድረግ እንችላለን እንደየምርጫችን። እና ተጨማሪ ደግሞ አትክልቶችን ማስገባት ከፈለግን እንደ ትንንሾቹ ስፒናች አይነት እንደቅቅ አድርገን ከተፈን ካሮትን መጨመር ከፈለግን እዚ ላይ ማስገባትና መስራት እንችላለን። ለቂጣው 6 እንቁላል ነው ተጠቀምኩት። እንቁላሎቹን እየሰበርኩ ሰፋ ባለ ቃል ያስገባና አረፋ እስኪያወጣ በደንብ መተዋለሁ። እንቁላሉን እንደዚህ በደንብ ከመታነው በኋላ ድቅቅ አድርገን ከትፈን ያዘጋጀነውን ቃሪያውንና የባሮ ሽንኩርቱን እናስገባና እናቀላቅላቸዋለን። አንድ ሻይ ማንኪያ ቁንዶ በርበሬ እና አንድ ሻይ ማንኪያ ጨው አስገባና አብሬ አዋህዳቸዋለሁ። እንቁላሉን እንደዚህ አዋህደን ከጨረስን በኋላ አወደ ሊጥ ማብካቱ ደግሞ እንሄዳለን። በማቦካበት እቃ ውስጥ 4 ኩባያ የዳቦ ዱቄት አስገባለሁ። ቂጣውን በዳቦ ዱቄቱ ፋንታ በጤፍ ዱቄትም መስራት እንችላለን። አንድ የሻይ ማንኪያ ጨው አስገባለሁ። አንድ የሾርባ ማንኪያ ቤኪንግ ፓውደር አስገባለሁ። አንድ የሻይ ማንኪያ እርድ አደርጋለሁ። እርዱን እንደየምርጫችን ነው እናደርገው። ሁሉንም እቃው ላይ እንደዚህ ካደረኩ በኋላ ቀጠን አድርጌ አቦካዋለሁ። ሊጡን በ6 ኩባያ ውሃ ቀጠን አድርገን ያቦካውት ወደ መጋገሩ ይሄዳለው። እየጋለ ምጣድ ላይ ያዘጋጀውትን ሊጥ አደርጋለሁ። ሊጡን እንደዚህ ካስተካከልኩት በኋላ ትንሽ የኦሊቭ ዘይት ዙሪያውንና ከላይ አድርግበታለሁ። ሊጡ ልክ እንደዚህ መጠጥ ሲለልን ያዘጋጀነውን እንቁላሉን እናደርግበታለን።
እንቁላሉ ከላይ በስሏል ግን ትንሽ ሰዓት አስመጥቷል ገልብጬ አመገልበት ካልፈለግንም እንዳለ ማውጣት እንችላለን ከላይ ስለበሰለ እንደዚሁ ማውጣት እንችላለን ቂጣውን በመጥበሻም ቢሆን መጋገር እንችላለን በዚህ መልኩ በጣም አሪፍ ቂጣ ነው ሆኖ ሰርታችሁ ሞክሩት እኛ ቤት ውስጥ የተመገብነው ከላዩ ላይ ማር አድርገንበት ነው የሚጣፍጥና የሚያቃጥል አንድ ላይ ቴስት አለው በጣም ቆንጆ ነው ሆኖ ሰርታችሁ ሞክሩት ትወዱታላችሁ ይሄን ይመስላል ለቁርስና ለመክሰስ የሚሆን ምርጥ የቂጣ አሰራርን ከወደዳችሁልኝ ላይክ እና ሼር አድርጉት አስተያየት ያቀምካላችሁ ቀበላለሁ አመሰግናለሁ ደህና ሁኑ።